ኢትዮጵያ በተለያዩ ግዛትም ከውጭም ከውስጥም ሳትደርስባቸው ከደረሱባት የግፍ ወራሪዎች በጀግንነት በሚዋደቀው የኢትዮጵያ መከላከያ ሰራዊት ድል ሲመቱና ድባቅ ሲሆኑ አይተናልም፣ ሰምተናልም፣ በታሪክ መልክም ተጽፎ አንብበናል። አሁንም ኢትዮጵያ ያላት የመከላከያ ሰራዊት ከምንጊዜውም በተሻለ ሁኔታ ዘመናዊ የጦር መሳሪያ የታጠቀና በወታደራዊ ሙያ ዲስፕሊን የታነጸ እንዲሁም የተገነባ መሆኑን የዘርፉ ባለሙያዎች ይናገራሉ። መከላከያ ሰራዊታችን በተለያዩ ሙያዊ ዲቪዥኖች ተከፍሎ አገርን ከወራሪ የመጠበቅ አደራ ተሰጥቶት ግዳጁን በብቃት በመወጣት ላይ ይገኛል። ከነዚህ ወታደራዊ ሙያ ዲቪዥኖች ውስጥም በተለያዩ የማጥቃትና የመከላከል ጥበቦች የዳበረው ልዩ ኃይል ይጠቀሳል። ይህ ኃይልም በተለያዩ ወታደራዊ ጥበቦች ማርሻል አርት፣ ቴኳንዶና ካራቲ ጥበብን ጨምሮ በእጅ በእጅ ውጊያ እንዲሁም ጦር መሳሪያን በመጠቀምም የተካነ ሙሉ በኩሉ ይሄ የሚባልለት ኢትዮጵያ የምትመካበት ኃይል ነው። ይህንን ኃይልም በኮማንዶነት በማሰልጠን ስማቸው ገኖ ከሚጠራ አሰልጣኞች መካከልም መቶ አለቃ ማስተር ከተማ በቀለ ይጠቀሳሉ። በቀድሞ የኢትዮጵያ አየር ወለድ ውስጥ ሳገለግል ቆይቻለሁ። ከዛም በኢትዮ ኤርትራ ጦርነት ውስጥ የራሴን ድርሻ ተወጥቻለሁ። ለሶስተኛ ጊዜም አገር አሁን ባለችበት ውጥረት ውስጥ ይህን ውጥረት ለማርገብ አገር ስትጠራን፣ ወገን ሲጠራን ያው ጥሪን ተቀብለን ለሀገራችን የሚገባውን አስተዋጽኦ እያደረግን ነው አድርገናል። መቶ አለቃ ማስተር ከተማ በቀለ ስለ ውትድርና ሙያና የሙያ ፍቅር ሲናገሩ አንዴ ከገቡበት የማይለቅና እድሜ ልክ ተጣብቶ የሚኖር ሙያ ነው ብለዋል። ለእኔም መሰረቴ በሰራዊት ውስጥ ያገኘሁት እውቀት ነው ለዛሬ መሰረት የሆነ። በህይወቴ ውስጥ ትልቁ ደስ የሚለኝ ነገር ቢኖር ምን ሆነ ነው ምንድን ነው ደስ የሚለኝ ነገር ነው ወታደሮኜ በማሳለፌ ነው። የውትድርና ህይወት ከውስጥህ የማይወጣ ልክ እንደ ዛር ተጣብቶ የማይላቀቅ ኃይለኛ የሆነ ፍቅር ነው የውትድርና ህይወት። ማስተር ከተማ አሁን ስላለው የመከላከያ ሰራዊት ሲያጫውቱንም በማሰልጠኛ ጣቢያ ያለውን ጨምሮ ከአሸባሪው ህወሓት ጦር ጋር በመፋለም ላይ የሚገኘው ሰራዊት ከማንኛውም አገር ካለ ሰራዊት በሞራልም በትጥቅም የተሻለ ሰራዊት ነው ብለዋል። ታላላቅ የሚባሉ ሀገሮች ጋር ውጊያም አብሮ እንትን በማለት ድጋፍ በመስጠትም ያየናቸው የታዘንበናቸው ነገሮች አሉ። የእኛ ወታደሮች ግን የተለዩ ናቸው። ስለዚህ የሰራዊታችን ብቃት ይሄ ነው የሚባል አይደለም። ከዛም ውጭ እንደገና ደግሞ አሁን ያለውን የአየር ወለድ ሰራዊትና የኮማንዶ ሰራዊት ስፔሻል ፎርሱንም ስታየው ማንኛውንም ግዳጅ ከየትኛውም ሀገር ወታደር ባልተናነሰ እንዲያውም ከሀገር ፍቅር ስሜት ጋር ተደምሮ አሁን ካለው ወቅታዊ ሁኔታ ጋር ተደምሮ በበለጠ ሁኔታ ግዳጃቸውን የሚወጡ ብቁና ምርጥ ልጆች ኢትዮጵያ አፍርታለች ማለት ይችላል። አሁን እየተገኘ ያለው ድልም ቀጣይነት ያለው መሆኑን ገልጸው እንኳን ይህ ተራ አሸባሪ ቡድን ቀርቶ ሌላ የውጭ ኃይል እንኳን መጥቶ አገራችንን መንካት ቢሞክር ታሪክ እንደሚናገረውም የመጨረሻ ድሉ የኢትዮጵያ እንደሚሆን በፍጹም አልጠራጠርም ብለዋል። ድሉ ደግሞ ምንም የምናገረው ነገር አይደለም። ለመላው ኢትዮጵያ ሕዝብ በኢትዮጵያ ሚዲያዎች እየተነገረ ያለው ነገር ነው። አንድ ነገር ግን ማለት የምችለው ነገር የሀገርም ውስጥ ሆነ በእርግጠኝነት እምልህ በእግዚአብሔርና በአምላኳ በፈጣሪዋ ወይም ደግሞ ባላት በቃል ኪዳኗ ከዛም ውጭ በብዙ ምክንያቶች የምነግር የሀገር ውስጥም የሆነ የውጭ ጠላቶች ምንም ያህል ቢረባረቡ፣ ምንም ያህል ቢታገሉ፣ ምንም ኃይል ኃይላቸውን አጠናክረው ቢመጡ ዩ ብሊቭ ኦር ኖት ኢትዮጵያ የመጨረሻውን ድል በኢትዮጵያ ነው የሚጠናቀቀው።